ሰላም ጤና በያላችሁበት ሁሉ ይድረሳችሁ። ዛሬ ስለ አንቲሎክ ብሬክ ሲስተም እናያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። የቻናል የቤተሰቦች ደግሞ ይህ ቪዲዮ ለብዙ ሰዎች እንዲደርስ ላይክ በማድረግ ቪዲዮውን ጀምሩት። ABS ወይንም አንቲሎክ ብሬክ ሲስተም የምንለው የፍሬም ፔዳላችንን በኃይል ስንረግጠው ወዲያውኑ እያንዳንዱ እግር በማቆም ቶሎ ለመቆምና ተንሸራቶ ካሰብነው ቦታ አልፎ እንዳይቆም የሚረዳን ሲስተም ነው። ይህንንም የሚያደርገው በጣም ስፒድ ላይ የሆነ መኪና ከሆነ አራቱም እግር በሚቆምበት ወቅት የመንሸራተትና ረዘም ያለ ርቀትን የመጓዝ ነገር አለ። ነገር ግን ABS ሲኖረው ሙሉ ለሙሉ ግጥም አድርጎ አይዞም ለቀቅ እያደረገ ይይዝልናል። ይህም መንሸራተትና በተሎ አለመቆምን ያስቀርልናል። የያዘውንም መንገድ ሳይስት እንዲጓዝ ያደርገዋል። በመቀጠል ደግሞ ABS ሲስተማችን ለመስራት የሚያስፈልጉትን ኮምፖነንቶች እናያለን። የመጀመሪያው የብሬክ ፔዳል ነው። ሁለተኛው ማስተር ሲሊንደር የምንለው ነው። ዊል ስፒድ ሴንሰር ያስፈልገዋል። ኤሌክትሪክ ኮንትሮል ዩኒት ወይም ደግሞ ኢሲዩ የምንለው ያስፈልገዋል። ሃይድሮሊክ ኮንትሮል ዩኒት ወይም ደግሞ ሃይድሮሊክ ሞጁሌተር በተለምዶ የምንለው ያስፈልጉታል ማለት ነው። ዊል ስፒድ ሴንሰራችን የእግሩን ዙር በማንበብ ለኮምፒውተር መልእክትን ይልክልናል። ፍሬም በሚይዝበት ወቅትም ከሃይድሮሊክ ሲሊንደራችን መልእክት ለኢሹ ይደርሷል። ከዙሩ ጋር ካልኩሌት በማድረግ መኪናችን ቶሎ ለማቆም ይረዳናል ማለት ነው። ሲስተሙ ላይ ብልሽት ካለው ዳሽቦርድ ላይ የኤቤስ ምልክት ያመጣል። አብዛኛውን ጊዜ እግር በምናሰራበት ወቅት እግሩ ላይ ያሉ ሴንሰሮች ገመድ ባለማወቅ ይበጠሱና ምልክቱ እንዲበራ ያደርገዋል። ከዛ ሌላ ችግርም ሆነ አሁን ያነሳ ነው የገመድ መቆረጥም ቢሆን በስካነር በማየት ያለበትን ችግር በቀላሉ ማወቅና ማስተካከል ይቻላል።